በሀገራችን የትኛውም ጫፍ የሚደርስ ጉዳት ካለ ሁሉም ኢትዮጵያውያን ከየትኛውም ጫፍ እነሱ ላይ እንደደረሰ ጉዳት የሚቆጥሩት መሆኑን የሚያሳይ ነው። በዚህ በቤንሻንጉል ጉሙዝ ክልላዊ መንግስት ያጋጠመው ችግርም የራሳችን ጋር እንዳጋጠመው ችግር የሚቆጥረው ወደ ከተመካ መሀል ይተካል። ይሄ ዝም ብሎ የሚመጣ ችግር ነው ብለን አናስብም። ከጀርባው የኢትዮጵያን ሰላም አንድነት ወደ ልማት የምናደርገውን ጥረት የማይደግፉ ኃይሎች ከጀርባ የሚያንቀሳቀሱት እንደሆነ እንገምታለን። ብቻ አይደለም እንግዲህ ታላቁ ህዳሴ ግድባችንም የሚገኝበት አካባቢ ከመሆኑ ጋር ተያይዞ አንዳንድ ችግሮች ሊያጋጥሙ እንደሚችሉ ይታሰባል። እንግዲህ እነዚህን ችግሮች በጋራ በአንድ ድምፅ የገሌ ነው ሳንል መታገል እንዳለብን የሚያሳይ አካልነት ነው። ከሁሉም በላይ እንግዲህ በከተማችን ከንቲባ፣ በአጠቃላይ ከተማችን አስተዳደር ድጋፉን በዚህ መልክ ለመግለጽ የሞከረበት ዋነኛው ምክንያትም አካልነት ለመግለጽ ዜጎቻችን ላይ የደረሰው ጉዳትም የጋራ ጉዳታችን ነው። በዚህ አቅማችን መፈቀደ መጠን በመጀመሪያ ጊዜ እናያል ድጋፍ እናደርጋለን ነው። ወደ 1000 ኩንታል ጤፍ፣ 1000 ኩንታል ስንዴ እና 1000 ኩንታል በቆሎ ለማቅረብ ጥረት ተደርጓል። በቀጣይም ቢሆን ከክልሉ መንግስት ጋር ሆነን ማንኛውም ከኛ የሚጠበቀው ድጋፍ ለማድረግ ዝግጁ መሆናችንን በከተማችን ነዋሪዎች እንዲሁም በከተማችን አስተዳደር እና በክብርት ከንቲባ ስም ለማስተላለፍ ነው። የተደረገው ድጋፍ በገንዘብ ሲሰላ ምን ያህል ሊሆን ይችላል? በገንዘብ ሲሰላ ከተሳሳትኩ በወቅቱ ዋጋ ተሰልቶ ወደ 8.6 ቢሊዮን አካባቢ ይገመታል። ይሄ ትራንስፖርቱ ሌላ ነገር ሳይጨምር ማለት ነው። 1000 ኩንታል ጤፍ፣ 1000 ኩንታል ስንዴ እና 1000 ኩንታል በቆሎ ነው። ማንም ሰው ማስላት ይችላል። ባለፈው በአዲስ አበባ ላይ ለመከላከያ ሰራዊታችን ስናስረክብ በኪሎ ለቀረበ ድጋፍ ጭምር ደረሰኝ የተቀበልንና ህዝበት በጣም ግልጽኝነት ያለው ሁኔታ ነው የተፈጸመው። ይህም ቆጥሮ የሚያስረክብ ሰው መድበናል። እዚሁ ሲጨርስ ነው የሚመለሰው ማለት ነው። ቁጥሩ ያስረክባል። በዚሁ አግባብ ለተጎጂዎች ይደርሳል ብለን እናስባለን። ዜጎች ለማገዝ የክልሉ መንግስት በራስ አቅም በተለያዩ ጊዜ ድጋፍ ለማድረግ እንቅስቃሴ ሲያደርግ ነው የነበረው፣ እያደረገም ነው ያለው። ግን ቁጥሩ ከፍ ከማለቱ ጋር ተያይዞ በክልሉ መንግስት ስለማይቻል ይህንን ተክቶ የፌዴራል ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ነው ሲያግዝ የነበረው። ይህም በቂ አይደለም። ለተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ይህንን ያለውን ክፍተት ስንገልጽላቸው ነበረ። አዲስ አበባ ከተማ አስተዳደርና ብሔራዊ አደጋ ስጋት እሳት አደጋ ስጋት ስራ አመራር በጋራ ሆኖ አንድነታቸውን ወንድማማችነታቸውን ለመግለጽ ችግራችሁ ችግራችን ነውና ለዜጎች መድረስ አለብን ብሎ ዛሬ በማዕከላችን መጥቶ ቅድም ሲገለጽ እንደነበረው ወደ 3000 ኩንታል የሚገመት እህል አምጥቶልናል። በጣም እናመሰግናለን ማለት ነው። ቀጥሎ እንዴት እናደርሳለን ለማድረስ ተዘጋጃችሁ ለተባለው እኛ ያው ሪሶርሱ ተገኘ እንጂ በተለያየ በጀባም በሌላም አድርገን ዜጎቻችን ጋር ለማድረስ እንቅስቃሴ እናደርጋለን ማለት ነው።